እውነተኛ አምላክና አባት ያለን ያላችሁ ቤተሰቦቼ ሁላችሁም እንደምን ቆያችሁ? ይህን ብሩክ ሰላምታ በትምህርቶች መጀመሪያ ላይ የማስታወሳችሁ ሁልጊዜ እኛ ማን መሆናችንን እንዳንረሳ ነው። ጠላት እኛ ማን እንደሆነን እንድንረሳ ነው ተግቶ የሚሰራው። ስለዚህ መንፈስ ቅዱስ ደግሞ ሁልጊዜ እኛ ማን እንደሆነን እንዳንረሳ እንድንገነዘብ እያደረገ ያጸናናል፣ ያበረታናል። በዚህ ቃል ሀና እንዳለች ልባችን በእግዚአብሔር እየጸና ይመጣልና ከታች ያኖርኩላችሁ የልጄን የቤሪ አሸናፊን የዩቱብ ቻናል አይታችሁት የማታውቁ እንድታዩት፣ እንድትጎበኙት፣ ሰብስክራይብ እንድታደርጓት፣ ትንሽ ልጅ ናት እንድትባረኳት፣ እንድትመርቋት፣ እንዲሁ ሌሎቹንም የኢትዮጵያ የኤርትራ ልጆች የምትሰሟቸው ሁሉ እንዲባረኩ እንድታግዟቸው፣ አብራችኋቸው እንድትቆሙ ነው። ስለ ቅን ልባችሁ ይህን ስለምታደርጉ እግዚአብሔር ይባርካችሁ፣ ዘራችሁ ይባረክ። እንግዲህ ቤተሰቦቼ ወደ ምንፈልገው ለመድረስ መንገላችን ላይ ያለውን ተግዳሮት እንዴት ማለፍ ነው የሚገባን? ተግዳሮቱስ ምንድን ነው? ለይተን ማወቅ፣ ለይተን መለየት፣ ያን ተግዳሮት ደግሞ ወደ ምንፈልገው እንደርስበታለን ወዳልነው ራያችን፣ ህልማችን እንዳንደርስ እንቅፋት የሚሆንብን ከሆነ ያን እያንከባለልን እያስወገድን እንዴት እንደምንሄድ የምንማርበትን ሀሳብ ነው ዛሬ የማካፍላችሁ። መንፈስ ቅዱስ ያግዘን። ቤተሰቦቼ በመጽሐፈ ሳሙኤል ቀዳማዊ ወይም በአንደኛ ሳሙኤል ምዕራፍ 17 ከቁጥር 4 ጀምሮ በእስራኤል በጣም ጎላ ያለ ደማቅ የሆነ ታሪክ የተሰራ ታሪክ አለና ያን ታሪክ ጽፎልናል መጽሐፊው። በፍልስጤምና በእስራኤል መካከል ውጊያ መፈላለግ መጣ እና ፍልስጤማውያን ናቸው ጦርነትን ውጊያን ፈልገው የመጡት። ለምንድን ነው? በመካከላቸው ከጌት የመጣ ጎልያድ የሚሉት ከ2 ሜትር በላይ ቁመት የነበረው የሚጮህና የሚንቀለቀል የነሐስ የጦር ልብስ የለበሰ የሚያበራ ፀሐይ በላዩ ባረፈ ጊዜ የሚያብለጨልጭና የሚያንጸባርቅ ስለታም ሰይፍ የታጠቀ በጣም በጣም ኩራተኛና ተናጋሪ የጦር ሰው አግኝተው ነበር። እንግዲህ ጦርነቱም የእሱ ሀሳብ ነው የሚመስለው። መጥቶ በእስራኤል ሰፈር ይጮ ጀመር፣ ኑ እንዋጋ፣ ከእናንተ መካከል እኔን የሚገጥም ጀግና ከተገኘ እኔን የሚገጥር ከሆነ እኛ ለእናንተ ባሪያዎች እንሆን፣ እናንተም እንደዚሁ ደግሞ ከእኛ አንዱ ከገደላችሁ እናንተ እንዲ ከገደለ ባሪያዎች አድርገን እንገዛችኋለን። ስለዚህ ማን ነው ከኔ ጋራ ከእኛ ጋራ የሚገዳደር እያለ ያለ እረፍት 40 ቀን ሙሉ በተራራ ላይ ይጮህ ነበር እና ጩኸቱ በተደጋጋሚ ስለሆነና ከፍ ያለ ስለነበረ የጩኸቱ ድምፅ እስከ ንጉሥ ሳኦል እስከ ቤተ መንግስቱ ድረስ መጣ። እንዲህ አይነት ሰው ተነስቷል፣ እጅግ የሚያስፈራ ጀግና ተዋጊ፣ ቁመቱ፣ ልብሱ፣ በአጠቃላይ ግርማው፣ ድምፁ እጅግ የሚያስፈራ ነው ብለው እስራኤል ልባቸው በዚያ ሰው ቃል ቀለጠ። 40 ቀን ሙሉ ጎልያድ በፊታቸው ይናገር ነበር። 40 ቀን ሙሉ የማሸነፍ ቃል ካፉ እያወጣ ወደ ጆሯቸው ይወረውር ነበር። ስለዚህ የጎልያድ ቃል ከሰይፉ በላይ የእስራኤልን ጀግኖች አሽመደመዳቸው። በጣም ብዙ ተዋጊዎች በተራራው ስር ተሰብስበው ጎልያድ ሲናገር ግን ይበተኑ ነበረ። ንጉሥ ሳውል ሳይቀር ሰይፉን ሰገባ ውስጥ መልሶ ጸጥ ብሎ እንዲቀመጥ ተገዶ ነበር። ምክንያቱም የጌቱ ሰው የጎልያድ ድምፅና ፉከራ እጅግ በጣም የሚያስፈራ ነበር። ደግሞ እስራኤልም ህዝቡ ሁሉ ይህንን ፉከራ በተደጋጋሚ እየሰማ ደክሞ ነበር። በ40 ቀን ፉከራ ተሰልበው ነበር፣ ጉልበታቸው ማለት ነው። እንግዲህ በዚህ ሁኔታ ውስጥ እያለ ከእሴይ ልጆች አንዱ ዳዊት ወደ ወንድሞቹ ወደ ጦር ሜዳ ለሄዱ ወንድሞቹ ምግብ ለማድረስ የተላከው የቤተልሔሙ ልጅ ዳዊት መጣ። ዳዊት ወደ ጦር ሜዳ ሲመጣ መጀመሪያ የጎልያድን ድምፅ በሰማ ጊዜ በጣም ተበሳጨ። እሱ 40 ቀን ሙሉ የዚህን ሰው ድምፅ አልሰማም። ነገር ግን እንደመጣ ነው ያዳመጠው። የእስራኤልን አምላክ ሲሰድብ አይቶ ይሄ ሸለፈታ ምንድን ነው የሚለው ምንድን ነው የሚናገረው ብሎ ጠየቀ። ሲጠየቅ ወንድሞቹ ዝም በል አንተ ትዕቢተኛ፣ ሂድና በጎችህን ጠብቅ፣ ሂድና የአካባቢህን ያችን እነዚያን ግልገሎች ማን ነው የሚጠብቃቸው? አንተ እዚህ ምን ታደርጋለህ? ልብህ ትዕቢተኛ መሆኑ እናውቃለን ብለው የገዛ ወንድሞቹ አፉን እንዲዘጋ ተከላከሉት። ዳዊትም ወደ ጦር ሜዳ እንዳይወጣ አባቱ እሴ ከልክሏል። ምክንያቱም ሕፃንና ማይችል ሰው ነው ብሎ ስላሰበ የበጎች እረኛ እንዲሆን አስቀምጦት ነበር።
እንግዲህ እግረ መንገዱን ነው የመጣው ምግብ ለማድረስ ነው። ምግብ አመላላሽ እንጂ ጦረኛ ተዋጊ ነው ብሎ ማንም የሚያስበው የእግዚአብሔርም ኃይል በሱ ጣት ውስጥ እንደነበረ ማንም የሚረዳ አልነበረም። አሁን ዳዊት ምንድን ነው ይህን ሰው የገደለ ሰው የሚያገኘው ብሎ ጠየቀ። ሲጠይቅ የንጉሥ ሳኦልን ልጅ ያገባል፣ ስልጣን ያገኛል። እንዲህ ሽልማቶቹን ሲሰማ ልቡ በጣም በእምነትና በደስታ ሞላ እና ያው እንደምታውቁት ዳዊት በእግዚአብሔር ስም ያን የተረገመ ሰው ጠጠር ወርወሮ ግንባሩን በስቶ ጣለው። እግዚአብሔር ታላቅ ተባለ። በተናቀውና በደካማው የሚሰራ ኃይሉ ብርቱ ኃይል የሌለውን የሚረዳ አምላክ እንዳለ የእስራኤል አምላክ ታየ፣ ተረጋገጠ። በዚህ ምክንያት ዳዊት ዝነኛ ሆነ። ከንጉሥ ሳኦል በላይ የሚዘመርለት እልፍ ገዳይ ተባለ። ለዝነኝነቱ በር ተከፈተለት። ትልቁ የወርቅ ጎልደን ጌት የሚባለውን ወርቃማው ደጅ፣ የህይወቱን ወርቃማ ደጅ ከፈተለት ያ መንገድ። የናቁት ቤተሰቦቹም ወንድሞቹም እያዩ የጎልያድም ጫቀታ ሳይበግረው ዳዊት በእምነት ያንን ተዋጊ ሰው የጌት ሰው ጣለ። በዚህ ምክንያት የዳዊት ደጆች ተከፈቱ። ዳዊት ከፍ ከፍ እያለ መጣ። አሁን በዚህ ታሪክ ውስጥ ነው እንግዲህ እኛ ራሳችንን የምንፈልገው። ቤተሰቦች የመጀመሪያው የዳዊት ተግዳሮት ከእናት ከአባቱ ከቤተሰቦቹ የመጣ እንደነበር ተመልከቱ። ንጉሥ ሳኦል ንጉሥ በነበረበት ጊዜ በቤተልሔም በኤፍራታ የዳዊት አባት እሴ ይኖር ነበር እና እሴ ብዙ ልጆች ነበሩት፣ ትልልቅና ጎልማሳ ልጆች ነበሩት። እሱ በዘመኑ ሽማግሌ ነበር። እሴ ሁሌ ያይ የነበረው ያን ሕፃን ልጅ ነው፣ ዳይፐሩን የሚቀይርለት በጀርባው የሚሸከመው እናቱ የምታጠባውን ሕፃን ልጅ እንጂ እግዚአብሔር የቀባውና ኃይል ያሳደረበትን ዳዊትን አያይም ነበር። እንግዲህ ስለማያይ ለዳዊት የሚሰጠው ቦታ ተራውንና የተናቀውን ነበር። ሂድ አንተ በጎች ጠብቅ እያለ የበጎች እረኛ እንዲሆን ያደርገው ነበር። እግዚአብሔር ግን ዳዊትን የበግ እረኛ ነው ብሎ ሳይንቅ ከእሱ ጋር ጦርነትና ሰልፍን ያለማመደው ነበር። የአንበሳ ግልገል ሲመጣ አንበሳውን እያነቀ እየገደለ በጎቹን እያስጣለ በእረኝነት ሜዳ ትግል ያስተምረው ነበር። ግን የዳዊት ትልቁ ተገዳዳሪዎች አችልም የሚሉት ቤተሰቦቹ ነበሩ እና ልክ እንደዚህ ሆኖ ዛሬ እኛ ቤተሰቦቻችን ናቸው ወደኋላ የሚያስቀሩን ሳናቀው ወይም እነሱም ሳያውቁት በፍቅር ስም አንተ እኮ የማይሆንህን ነገር ነው የምትሰራው፣ የማያዋጣህን ስራ ትሰራለህ፣ ልክ ያልሆነ ሀገር ነው የምትሄደው፣ እንደዚህ የመረጥከው መንገድ ልክ አይደለም፣ አገልጋይ እንኳን ከሆንክ የምትሄድበት መንገድ ልክ አይደለም፣ ዝም ለራቅ ብለህ ብታገለግል ለምን ቄስ ትሆናለህ? ለምን ትዘምርለታለህ? ለምን ትሰብክለታለህ? ለምን ይሄ ምን ያደርግልሃል? ፈተናው ብዙ ነው፣ እዛ ቤት ጣጣ ያለበት ቤት ነው፣ ለምን ራቅ ብለህ አታገለግልም? እያሉ የማያቋርጥ ጫና በልጆች ላይ ያሳድራሉ። እና አንዳንድ ጊዜ ቤት ውስጥም ይሄ እኮ ትንሽ ነው፣ ምንም እኮ ብዙም አይችልም እኮ ይሄ እኮ ጉልበት የለውም አቅም የለውም፣ ይሄ እንደው ካጠገቤ እንዲርቅ አልፈልግም ትላለች እናት ልጇን። እና ቤተሰቦቻችን ሁልጊዜም ቢሆን የኑሮ ከፍታችንን ሳያውቁት ገድበውታል። ወደምንፈልገው እግዚአብሔር በልባችን ሂድ ወደሚለን፣ እደግ፣ እለፍ፣ ተሻገር ወደሚለን ወደ ትልቁ ከፍታና ተራራ እንዳንወጣ ቤተሰቦቻችን ናቸው እንቅፋት የሚሆኑ። ስለምን ሁልጊዜም ቢሆን እናት አባት ልጆቻቸውን እንደ ሕፃን ነው የሚያዩት፣ እንደማያቅ ነው የሚያዩት። አያችሁ፣ እንደ ጨቅላ ነው የሚመለከቱት። አቅምና ጉልበት እንዳለው አድርገው አይገነዘቡም። እና በዚህ ምክንያት ቤተሰቦቻችን ምን ያደርጋሉ? ወደኋላ ይጎትቱናል። ብዙ ልጆች ሊማሩ የሚፈልጉትን ትምህርት፣ ሊሰሩ የሚፈልጉትን ስራ እንዳይሰሩ በቤተሰቦቻቸው ተጽዕኖ ምክንያት ወደ ሌላ መንገድ እንዲሄዱ ሆነዋል። ልባቸው መነገድ እየፈለገ በግል ሐኪምና ኢንጂነር ሆነው እንዲሁ ስራ ፈተው ተቀምጠው ያሉ ልጆች አሉ በቤተሰቦቻቸው ጫና። ወይ ደግሞ ልባቸው መሐንዲስ መሆን እየፈለገ በግድ ነጋዴዎች ሆነው ደስተኛ ሳይሆኑ የሚኖሩ ልጆች አሉ። እግዚአብሔርን የማገልገል ጥሪ ተሸክመው በልባቸው ቤተሰቦቻቸው ግን በር ዘግተውባቸው በህይወት ስራና ውጣ ውረድ አስረዋቸው እየተጨነቁ የሚኖሩ ብዙ ሰዎች አሉ። እና ምን ልላችሁ ነው፣ ከቤተሰቦቻችን ባርነት መውጣት መቻል አለብን። ከፍቅር ባርነት አያችሁ፣ እየወደዱ ቤተሰቦቻችን እየወደዱ ወደኋላ ሊጎትቱን ይችላሉ። እና በሚወዱን ሰዎች ራያችንን፣ ፍላጎታችንን መድረስ ወደሚገባ ቦታ እንዳንደርስ ልንከለከል እንችላለን። ግን እግዚአብሔር ከጠራ እግዚአብሔር ሂድ ካለ ተነስቶ መሄድ ተነስቶ ማድረግ
ተነስቶ መስራት ነው። እግዚአብሔር ደግሞ በህሊናና በውስጥ ኢነርጂ በውስጥ ኃይል በኩል ይናገራል እንድንሰራ። መንገዶችን እያመቻቸ ወደ ምንፈልገው ግብ በራችንን ሲከፍት መሄድ ነው እንጂ ቆይ ከአባዬ ጋር ልማከር ወይም ከአባዬ ጋር ልማከር ማለት አይገባም። በጌታችን ዘመን ወደ ጌታችን ወደ ኢየሱስ አንዱ መጥቶ ልከተልህ አለውና ከዛ ና ሲለው ቆይ አባቴን ቅበሬ ልምጣ አለ። እንዲሁ ነው ከአባቱ ጋር በዘላለም ህይወቱ ላይ በህይወቱ በኑሮ በእቅዱ ላይ ከክርስቶስ ይልቅ ከአባቱ ጋር መወሰን እስኪሞት ድረስ አባቱን ቀብሮ ሲጨርስ መምጣት የሚፈልግ ፈጽሞ በተጠራለት ዓላማ መሄድ የማይፈልግ ብዙ ሰው እንዳለ ማሳያ ነው። ይሄ አንደኛው ነው። ይህን ተግዳሮት ማለፍ ነው ዳዊት የቻለው። እናንተም እኛም ሁላችንም በቤተሰቦቻችን በኩል የሚመጡትን አችልም የሚባሉ አይሆንልም የሚባሉ ተግዳሮቶችን ሰብሮ መውጣት ያስፈልጋል። ሁለተኛው ነገር የጎልያድ ፉከራ ነው። እስራኤላውያን በጎልያድ ፊት የተሸነፉ የሆኑት ወይም ደግሞ ጀግኖቻቸው ንጉሥ ሳኦል ትልቁ ተዋጊ ሳይቀር እንዲፈራ ያደረገው 40 ቀን በሙሉ እናንተ ከኔ ጋር የምትገዳደሩ የእስራኤል ልጆች ምንድናችሁ? በፊቴ እንደ ሞተ ውሻ ናችሁ እያለ ሲጮህ የነበረ የጎልያድን ድምፅ በመስማታቸው ምክንያት ነው። እና ጠላት ብዙ ጊዜ ከሚሰራው ይልቅ በሚናገረው ነው የሚገድለን፣ በሚያስፈራራው ነው የሚገድለን። አያችሁ፣ ጠላት በተለያየ መንገድ ይናገራል። ትልቁ ግን መናገሪያው ውስጣችን፣ ልባችን ውስጥ ነው ሹክ የሚለን። በይሁዳም ልብ ሰይጣን ሀሳብ አገባ ይላል መጽሐፋችን። ሰይጣን ሀሳብ ሲያገባ ምንድን ነው የሚልህ? ሁልጊዜ ያንተ ጠላት እንደሆንክ የራስህ ፍላጎትን መሻት ልክ እንዳይደለ እንደማይሆንልህ አንተ እንደምትሸነፍ እድል እንደሌለ በህይወት ውስጥ መድረስ እንደማትችል እግዚአብሔር ደግሞ መቼ ከአንተ ጋር ሆኖ ያውቃል? ታመልከዋለህ እንጂ ይኸው ረስቶሃል እያለ ከሰጠህ ይልቅ ያልሰጠን እየቆጠረ ስነ ልቦናን ገድሎ እንዳትታገል፣ እንዳትበረታ፣ እንዳትወጣ ወደ ህይወትህ ሰልፍ፣ ወደ ስኬት መንገድ፣ ወደ ህይወትህ ዓላማ፣ ወደ ትልቁ ግብህ፣ ወደ ተሰራህለት ትልቁ ከፍታ እንዳትሄድ ትልቁ ጫና የጎልያድ ድምፅ ነው። አትችልም ይልሃል በውስጥ ስንፍናን የመሰለ የስነ ልቦና ጦርነት አትችልም የሚል የውስጥ ሀሳብን የመሰለ የሰው ልጅ ጠላት የለም። ብዙ አቅም ያላቸው ሰዎች በዚህ ምክንያት ተበትነው ቀርተዋል። ራሳቸውን እያዳመጡ፣ ሰውን እያዳመጡ፣ ዙሪያቸውን እያዳመጡ ከእግዚአብሔር በእግዚአብሔር ምድር እየኖር ሁሉም የእግዚአብሔር ድምፅ አይሰሙም። በእግዚአብሔር ምድር እየኖር ሁሉም እግዚአብሔር አይቀባቸውም። በእስራኤል ምድር የተቀባ የነበረው ዳዊት ነው። እግዚአብሔር ሰልፍ ያስተምር የነበረው ዳዊት ነው። ሁሉም በዚህ መንገድ አልነበረም እግዚአብሔር ያገኛቸው የነበሩት። ስለዚህ እነዚህ ሰዎች እግዚአብሔርን ስላላዩት ዳዊት ሊያደክሙት ይችላሉ። ቅባቱ ከንቱ እንደሆነ ሊነግሩት ይችላሉ። ሕፃን ልጅ እንደሆነ፣ የማይረባ እንደሆነ ሊነግሩት ይችላሉ። እና ወደምትፈልጉት ነገር ለመድረስ የምትሰሙት አሉታዊ ወይም ደግሞ መጥፎ ነገር ተስፋ እንድትቆርጡ እንድትደክሙ ነገሮች እንዲወሳሰቡ የሚያደርጓችሁን ነገሮች ተጠንቃችሁ ከነሱ ናቁ። ቤተሰቦቼ፣ ማደግ ከፈለጋችሁ ከሚረብሻችሁ ሀሳብ፣ ዜና፣ ፖለቲካ፣ ሃይማኖታዊ ጉዳይ፣ ክርክር፣ ሙግት፣ ይህን ከመሳሰለ አሉታዊ አስተሳሰብ ራሳችሁን አርቁ። መቆም የምትችሉት ራሳቸውን መሆን የምትችሉት የጎልያድን ድምፅ ማትሰሙ ስትሆኑ ነው። መታገልም መግደልም የምትችሉት ማሸነፍም የምትችሉት እግዚአብሔር ወዳዘጋጀላችሁ ርስት መግባት የምትችሉት ፈጽሞ አሉታዊ ነገሮችን ከህይወታችሁ ስታቆሙ ነው። ዛሬ በጣም ብዙ መንገዶች አሉ ይህን የምትሰሙበት፣ የሚጻፉ በፌስቡክ በኢንተርኔቱ በዩቲዩብ የሚተላለፉ መልእክቶች፣ በአጠቃላይ ስለ ሀገር ብትሉ፣ ስለ ሃይማኖት ብትሉ፣ ስለ አባቶች ብትሉ፣ ስለ ፖለቲካው ብትሉ፣ አጠቃላይ የሚወራው በዓለም ላይ የሚያስፈራ ነገር ነው። እና ምን ልላችሁ ነው፣ 2 ሜትር ተኩል ቁመት ያለው መንፈስ በምድራችን ላይ ወጥቷል። የጦር ልብስ የለበሰ መንፈስ በምድራችን ላይ ወጥቷል። ዋናው ዓላማ እግዚአብሔር ኃይል ያስታጠቃቸውን ሀሳቡን መሻቱን ቅዱስ ሀሳቡን የሚያከናውንባቸውን ህዝቦች ልባቸውን ማድከም ነው። በዚህ ምክንያት ሽባዎች ሆነን ቀርተናል። ቤተ ክርስቲያን ለብዙ ዘመን መሻገር የሚገባት ዘመን ቆማ ቀረችው። ስለ ጠላት ለምን ሰማን? ስለ ጎልያድ ነው ሁሌ የሚነግሩን ሰባኪዎች። ስለ መናፍቃን የሚያወሩ እንዲያርገው እንዲያርገው ነው የሚሉን። ስለ ማሸነፍ እግዚአብሔር ከኛ ጋር ስለመሆኑ ነግረውን አያውቁም። ውጣ በርታ እንወርሳለን እናሸንፋለን ብለውን አያውቁም። እንዲህ ቢሉን ኖሮ አፍሪካን ሁሉ ክርስቲያን እናደርግ ነበር።
ሁላችንም ስለ ግልዮታችንም እንደዚህ ስለ አገራችንም ፖለቲከኞች የሚያወሩት ሆረር ነው፣ የሚያስፈራ ነገር ነው። ስለዚህ ለሀገራችን መልካም ነገር እንዳናስብ ተስፋ ቆርጠን እንድንቀር አድርገውናል። በአጠቃላይ መድረስ ወደምንፈልገው ነገር ለመድረስ ስንነሳ ፊት ለፊታችን መድረስ በሚገባን ቦታ ላይ የሚቆሙ ድምፆችን መቃወም አለብን። ድምፅ ይሰባብራል። ዳዊት የጎልያድን ድምፅ አንድ ቀን ነው የሰማው። ነገር ግን አንድ ቀን ሰምቶ አልተሸነፈም። 40 ቀን ከሰሙት ግን በላይ ጀግና ሆኖ ቆሞ ነበር። ስለዚህ ወደምትፈልጉት ግን መድረስ የምትፈልጉ ከሆነ አሉታዊ ጎጂ ሀሳቦች ተስፋ እንድትቆርጡ የሚያደርጓችሁን አጠቃላይ ዝጉና ኃይል የሚያስታጥቃችሁን የእግዚአብሔር ቃል እየሰማችሁ በርቱ። እግዚአብሔር ከኛ ከእናንተ ጋር ከኛ ጋር እንደሆነ እያሰባችሁ እንድትበረቱ በሚያደርጓችሁ ትምህርቶች ራሳችሁን አንጹ። በርቱ የሚሏችሁን ስሙ። ጠንክሩ ውረሱ የሚሏችሁን ኢያሱና ካሌብን ስሙ። አሉ ዛሬ ብዙ በርቱ ወደፊት ሂዱ የሚሉ በዚያ ልክ ደግሞ ወደኋላ የሚጎትቱ ተስፋ እንቆርጡ የሚያደርጉ ሰብከው እግዚአብሔር ይታረቀን ብላችሁ ነው የምትወጡት ከነሱ ስብከት በኋላ። እግዚአብሔር እንደተጣላችሁ የሚሰማችሁ ሰባኪዎች አሉ። ምን ልላችሁ ነው? ተናጋሪዎች ሁሉ የሚነግሯችሁ ስለ ጎልያድ ነው። እግዚአብሔር ከእኛ ጋር ነው ብሎ የሚነሳ ህዝብ የሚፈጥሩ ደግሞ አገልጋዮች ጥቂት አሉ። መስማት የሚገባው እንደነሱ አይነቱን አገልጋዮች ነው። መበርታት ስላለብን ወደምንፈልገው ግብ ለመድረስ ይሄ ሁለተኛው ነገር። ሶስተኛው እንቅፋት ወንድሞቹ ናቸው። ቅድም እንዳላችሁት አንተ ትዕቢተኛ ሂድ ወደ ቤት ተመለስ ብለውት ነበር። ዳዊትም ያውቁታል። አብረውት ነው ያደጉት። አብሮ አደጋችሁ ነው። አንዳንዴ ይንቃችኋል። አንቺ ለዚህ ትበቂያለሽ፣ አንተ ይህን ትሰራለህ፣ ይሄ ይሆንልሃል። አብራችሁ የሚሰራ ሰው ሊሆን ይችላል። ሰፈር ውስጥ የሰፈራችሁ ልጅ ሊሆን ይችላል። የአገራችሁ ልጅ ሊሆን ይችላል። ካጠገባችሁ ያለ ወይ ቀንቶ ይሆናል፣ ወይ እናንተ ኃይል እናንተ ውስጥ ያለ መብራት እሱ ልብ ውስጥ የለ ይሆናል። ስለዚህ እናንተ እንዳትሄዱ ወደ ምትፈልጉት እንዳትደርሱ ሾክ ይላቸዋል ማለት ነው። ወንድማችሁ ማትችሉ መሆናችሁ ይነግራቸዋል። እና ከክፉ ወንድሞች ምክር መጠበቅ አለባችሁ። ወንድም ሲባል መንፈሳዊም ነው። በመንፈሳዊም ዓለም በቤተ ክርስቲያንም አጠገብ ያለ ወንድምህ አጠገብ ቁጭ ብሎ ይ እንደ ዝም ብለህ እኮ ነው አንተ ይልሃል። ስለዚህ አንተ ምን ታስባለህ? ሳታውቀው አንተ ዝም ብለህ መሆንን ታምናለህ ማለት ነው። ቤተሰብ ውስጥ ሰብስባችሁ ይሄ እኮ ጎበዙ ልጅ እኮ ይሄ ነው ትላለችና ይሄኛው ምንም አይሆንለት ይሄኛው ግን ጀግና ነው ስትል ጻኑ ልጅ ጀግና ስለሆነ ወንድሙ እየሰማ ስለሚያርግ ወንድሙን ጀግና አድርጎ ያስባል። ራሱን የጣለ ሰው ሆኖ ይቀራል። ብዙ ሰዎች አቅም እያላቸው እውቀት እያላቸው ጉልበት እያላቸው ሽባ ሆነው የቀሩት ብዙ ወጣቶች ቤተሰቦቻቸው ወንድሞቻቸው እንደማይሆንላቸው ስለነገሯቸውና ስላሳደጓቸው ነው። ሰው የሚሰማውን ነው የሚሆነው። አያችሁ፣ የሚሰማውን ነው የሚሆነው። ወደፊት ሂድ፣ በርታ፣ ቀጥል፣ ሂድ፣ አይዞህ እያለች ምትልክ እንደ ርብቃ ልጇ ሲወጣ ከቤት ሂድ፣ ያዕቆብን ሂድ እግዚአብሔር ከአንተ ጋር ነው ብላ ስንቅዛ ነው የላከችው። እንዲህ ኢነርጂ የሚሰጥ ኃይል የሚሰጥ አይደለም። ብዙ ቤተሰብ የሚሰልብ ነው። ስለዚህ ወንድሞቻችሁ የሚሰልቧችሁ ሰዎች ብዙ ናቸው። መስራት ፈልጋችሁ አይሆንላችሁም ብለው ያስቀሯችሁ። አይሆኑላችሁም የሚሏችሁን ነገር ደፍራችሁ ሞክሩት። አይሳካላችሁም ያሏችሁን ነገር ደፍራችሁ ስሩት። አትውጡ ባሏችሁ መንገድ እናንተ ከመሰላችሁም ትርፉ ጥሩ ከሆነ እግዚአብሔር ከእናንተ ቀን ነው ከተሰማችሁ ውጡ። ማንም ሊያቆማቸው አይገባም። እና አጠገባቸው ያሉ ወንድሞች፣ የስራ ባልደረቦች እንቅፋት እንዳይፈጥሩባቸው በእናንተ ዙሪያ ላይ አሉታዊ ወይም መጥፎ አስተያየት እንዲሰጡ አትፍቀዱላቸው። ፈጽሞ እንዳትሰሙ። የምትሰሙኝ ከሆነ ይህን ታናሽ ቄስ የምትሰሙት ከሆነ እራሳችሁን ታድናላችሁ። ስለ እናንተ ምንም መጥፎ ነገር የሚያወራ ሰው እንዳታዳምጡ። ከሰማችሁም በአንድ ጆሮችሁ ሰምታችሁ በአንድ ጆሮችሁ አፍስሱት እንጂ አታብሰልስሉት። ይህን ማወቅ አለባችሁ። አንድ በጣም ታዋቂ ሰው ምን ብሎ ጽፏል? አንድ ጊዜ ሳነብ በጣም ታዋቂ ሰው ነው እና ብዙ ሚዲያዎች ስለሱ ያወራሉ። እና ጥቁር ነው፣ በነጮች ዓለም ታዋቂ የሆነ ጥቁር ሰው ነው። እንደምታውቁት ጥቁሮች ደግሞ አቃቄር ይወጣላቸዋል በየጊዜው ሚዲያው ምኑ ይዋጓቸዋል። ግን ከስኬቱ ሊያቆሙት አልቻሉም። እና ምን አለ፣ ወደ ስኬቴ ለመሄድ መንገድ ላይ እንዳልቆም ያደረገኝ ብቸኛው ነገር ስለ እኔ የሚጻፈውን መጥፎ ነገር አንዱንም አንብቤ ስለማላውቅ በቃ ወንድሞች የሚናገሩትም ጎልያድ የሚያወራውን ሰምቶ አያውቅም። ስለዚህ ማንም አላቆመው። እንደዚህ ነው። ዛሬ ሰው ምን አለ፣ ሰው ምን አለ፣ ስልክ ላይ
ሰው ስላላችሁ ጉዳይ መታመሹ ከሆነ ገለዋችሁ ይቀራሉ ትሞታላችሁ። ይሄ ነው መጨረሻው ነገር ምንድነው? አንዳንድ መማክርትና ዋቂዎች የሚባሉ ሰዎች አሉ። መታማክሯቸው በመታስቡት ሐሳብ ያውቃሉ መጥላቸው ሰዎች ስታማክሯቸው እነሱ በስጋ ይመክሯቸዋል። እግዚአብሔር ተነስ ብሏችሁ እናንተ ከሰው ጋር ስትማከሩ ሰው በስጋ ይመክራቸዋል። የእምነት ሰው ጎበዙ ትንሹ ዳዊት ሳኦል ፊት ሄዶ ሲቆም ሳኦል ያደረገለት የብረት ልብስ ነው ያለበሰው። ጥሩር ልብስ አለበሰውና ሊራመድ አልቻለም በለበሰው ልብስና አውልቁልኝ እኔ በጠጠር ይዋጋለሁ ብሎ ወጣ። አንዳንዴ በጣም ታዋቂ ሰዎች ወይም አዋቂ ናቸው የምትላቸው ሰዎች የሚጠቅማችሁ ነገር ነው ብለው የሚሰጧችሁ የሚመክሯችሁ ነገር ምንድን ነው? እናንተ ላይ እንቅፋት የሚፈጥር ሊሆን ይችላል። ስለዚህ በእምነታችሁ በልባችሁ እምነት ጠንከራችሁ ወደምትፈልጉት ግብ ለመድረስ ስትነሱ አዋቂዎች ከሚባሉ ሰዎች የተሻለ እግዚአብሔር ከእናንተ ጋር ሰርቶ ድል ታደርጋላችሁ። ታውቃላችሁ በታሪክ ታይታኒክን የሰሩ ኤክስፐርቶች የተማሩ ሰዎች ናቸው። ታይታኒክ ሰጥማለች። ምንም ያልተማረው ኖህ የሰራት መርከብ ግን 40 ቀን ሙሉ ከጥፋት ውሃ ህዝቡን ጠብቃለች። እግዚአብሔር በእምነት እያሳያችሁ ስንሰሩ እያሳየን ስንሰራ እያሳየን ስንበር ስንበረታ ማንም ምንም አይደርስብን። ከሁሉም ነው የምንበልጥ። በትቤት እናስብ እያልኩ አይደለም። ቤተሰቦቻችን እናቃቸው ወንድሞቻችን እናቃቸው እያልኩኝ አይደለም። ወይም የሚያውቁ ሰዎችን አናማክር ሳይሆን የፍጣችሁን መብራት እፍ ብሎ የሚያጠፋባችሁ ምክር እንዳታዳምጡ። አንዳንዴ መብራታችሁን የሚያበሩ ቀጥሎ የሚሉ ሰዎች ይኖራሉ። ወደ ስራ ፍትወጡ ስትሉ እግዚአብሔር ከእናንተ ጋር ውጡ የሚሏችሁ ይኖራሉ። መማከር ልክ አይደለም ሳይሆን ግን ውስጣችሁ ያለውን በጎ ሀሳብ ራያችሁን መሆን ወደምትፈልጉ በጠራችሁለት ነገር ለመድረስ ስትነሱ የለም ብለው ድንጋይ መንገድ ላይ የሚያስቀምጡባችሁ ሰዎችን እንዳታዳምጡ እና እነዚህን ወሳኝ ወሳኝ ነጥቦች በደንብ ልብ ብላችሁ እንድታስቡት ይሁን። ትምህርቱን በደንብ አዳምጡት፣ ከህይወታችሁ ጋር አገናዝቡት። ይጠቅመን እንደሆነ ማይጠቅም እንደሆነ የምናውቀው እኛ ነን። ከዛ በኋላ ወደምንፈልገው ግብ እንደርሳለን። ጸጋው ምሕረቱ ይደግፈን። የአብ የወልድ የመንፈስ ቅዱስ ሰላም ቤታችሁን ይሙላ። የእመቤታችን በረከት ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረአብ ተባረኩ።